ተነስተልን ተመልካቾቻችን ይህ የሪፖርተር ቲዩብ ነው ዜናዎቻችን ምስጋና ፈንታ አቀርብላችኋለሁ በመተከል ዞን የተፈጠረው የፀጥታ ችግር ለአምስት ዓመታት ዝግጅት የተደረገበት ነበር ተባለ ሰፋፊ የእርሻ መሬቶችን የወሰዱ ግለሰቦች የጉምዝ ወጣቶችን በማሰልጠን ለኩይ ተልእኮ ማዘጋጀታቸው ተጠቁሟል በቤንሻንጉል ጉምዝ በመተከል ዞን ተከስቶ የነበረው የፀጥታ ችግር ለአምስት ዓመታት ዝግጅት ሲደረግበት መቆየቱን በህዝብ ተወካዮች ምክር ቤት ጉዳዩን እንዲከታተል የተቋቋመው ኮሚቴ ገልጿል። በመተከልና ሌሎች አካባቢዎች የተፈጠረው የፀጥታ ችግሮችን በመገምገም የመፍትሄ አቅጣጫ እንዲያቀርብ ተቋቁሞ የነበረው ኮሚቴ እንደገለጸው በመተከል ዞን ከ3000 በላይ ታጣቂዎችና በእነሱ አማካይነት ጫካ ገብተው የነበሩ ከ68000 በላይ የጉምዝ ብሔረሰብ አባላት ወደ ሰላማዊ ህይወት ተመልሰዋል። ኮሚቴው 7 አባላት ያሉትና በመተከልና ሌሎች አካባቢዎች የተፈጠሩ የፀጥታ ችግሮችን በመገምገም የመፍትሄ አቅጣጫ እንዲያቀርብ የተቋቋመ ሲሆን በዞኑ ያለው ሁኔታ መጎብኘቱን አስረድቷል። የኮሚቴው ሰብሳቢ አቶ አብዱላሂ ሐሙ ለመገናኛ ብዙሃን እንደገለጹት ኮሚቴው በቤንሻንጉል ጉሙዝ ክልል በመተከል ዞን ያለውን ነባራዊ ሁኔታ ተዘዋውሮ ጎብኝቷል። በዞኑ ተከስቶ በነበረው ግጭትም የሰው ህይወት መጥፋቱን ሰብአዊ ቀውስ ማጋጠሙንና ንብረት መውደሙን መመልከታቸውን ተናግረዋል። ተከስቶ የነበረው የፀጥታ ችግር ዘርፈ ብዙና ባለፉት 5 ዓመታት ዝግጅት ሲደረገበት የቆየ መሆኑን መገንዘቡን ገልጿል። በዞኑ በኢንቨስትመንት ስም ሰፋፊ የእርሻ መሬቶችን የወሰዱ ግለሰቦች የጉምዝ ወጣቶችን በማሰልጠን ለኩይ ተልእኮ ሲያዘጋጁ ቆይተዋል በማለት ነው የተናገሩት። በዞኑ የተቀናጀ ግብረ ኃይል ወደ ስራ ከገባ በኋላ በአካባቢው አንጻራዊ ሰላም እያሰፈነ መሆኑን ኮሚቴው መታዘቡን ገልጿል። ከግጭቱ ጋር ተያይዞ ወደ ጫካ ገብተው ሸፍተው የነበሩ የጉምዝ ታጣቂዎች መንግስት ያደረገውን የማግባባትና የሰላም ጥሪ በመቀበል ወደ ሰላም እየተመለሱ መሆኑን አቶ አብዱላሂ ተናግረዋል። በዚህም ወደ 3000 የሚጠጉ ታጣቂዎችና በታጣቂዎች አነሳሽነት ወደ ጫካ ገብተው የነበሩ 68000 ገደማ የጉምዝ ማህበረሰብ አባላት ወደ ሰላማዊ ህይወት መግባታቸውን ኮሚቴው ማረጋገጡን ገልጸዋል። ከዚህ ጎን ለጎን የሚሊሻ የመደበኛ ፖሊስና ልዩ ኃይል ስልጠና እንዲሁም የየአካባቢው ነዋሪዎችን መሰረት ያደረገ የአመራር ሽግሽግ መደረጉን አክለዋል። የተቀናጀ ግብረ ኃይል በዚህ ወቅት በዞኑ አዲስ ቀውስ ሞትና መፈናቀል ለማስቆም መቻሉንም ከግብረ ኃይሉ ማረጋገጣቸውን ሰብሳቢው ተናግረዋል። ኮሚቴው በዞኑ ከ125000 በላይ ሰዎች ከቤት ንብረታቸው ተፈናቅለው በመጠለያ ጣቢያዎችና በተለያዩ ሁኔታዎች ውስጥ እንደሚገኙ ተረድቷል ብለዋል። መንግስት ከኤርትራ ጋር ምንም አይነት ወታደራዊ ስምምነት አለማድረጉን አስታወቀ። በትግራይ ክልል እየተካሄደ ባለው የህግ ማስከበር ዘመቻ ከኤርትራ መንግስት ጋር ምንም አይነት ወታደራዊ ስምምነት አለማድረጉና እገዛም እንዳልጠየቀ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ በሳምንታዊ ጋዜጣዊ መግለጫ የህወሓት ኃይሎች ወደ ኤርትራ ሚሳይሎችን ሲተኩሱ የኤርትራ ወታደሮች ድንበር ላይ ስለነበሩ በወቅቱ በነበረው ግርግር በአካባቢው ሊታዩ እንደሚችሉ ገልጸዋል። ከቅርብ ጊዜ ወዲህ በርካታ ዓለም አቀፍ ተቋማትና መንግስት የኤርትራ ወታደሮች በትግራይ ክልል ከፍተኛ የሆነ የሰብአዊ መብት ጥሰት፣ ዝርፊያና ዘግናኝ ግድያ ፈጽመዋል በማለት ክስ እያቀረቡ ነው። ለአብነትም አምነስቲ ኢንተርናሽናል፣ የተባበሩት መንግስታት ድርጅት፣ የሰብአዊ መብት ኮሚሽን፣ የአሜሪካ መንግስትና የአውሮፓ ህብረት ይገኙበታል። ይሁን እንጂ መንግስት በጉዳዩ ላይ ገለልተኛ በሆነ አካል ምርመራ እያካሄደ መሆኑን፣ ምርመራ ማድረግ ለሚፈልጉም ድጋፍ አድርጋለሁ ከማለት ውጪ ገብተዋል የተባሉትን የኤርትራ ወታደሮች በተመለከተ መልስ ሲሰጥ አልተሰማም። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ባደረጉት ውይይት በትግራይ ክልል የሚገኙ የኤርትራ ወታደሮችና የአሜሪካ ክልል የጸጥታ ኃይሎች ከትግራይ ክልል ለቀው እንዲወጡ ማሳሰባቸው ይታወሳል። የአሜሪካ መግለጫን በተመለከተ ዲና ሙፍቲ በበኩላቸው በአሜሪካ በኩል የአማራ ኃይል ይውጣ ተብሎ መነገሩ አስገራሚ ነው ብለዋል። የአማራ፣ የኦሮሞ፣ የጉራጌ ወይም የትግሬ ተብሎ የሚጠራ ኃይል እንደሌለና ሁሉም በፌዴራል መንግስት የሚታዘዝ በመሆኑ ይህ ኃይል የፌዴራል መንግስት በፈለገ ቦታ ሊንቀሳቀስ ይችላል ሲሉ አስረድተዋል። የኤርትራ መንግስት በተመለከተ የኢትዮጵያ መንግስት ከጋበዘው ሊሳተፍ እንደሚችል፣ ነገር ግን አሁን ባለው ሁኔታ በመንግስት በኩል አንድም የተጋበዘ የኤርትራ ወታደር እንደሌለ ገልጸዋል። እንደ ሉዓላዊ አገርና መንግስት ኤርትራን፣ ሶማሊን ወይም ሱዳንን መጋበዝ ይቻላል። ነገር ግን አሁን ባለው ሁኔታ እያልን ያለነው የኢትዮጵያ መንግስት የኤርትራን ወታደር የጋበዘበት ሁኔታ የለም ሲሉ ቃል አቀባዩ አስረድተዋል። ይህ በእንዲህ እንዳለ የጠቅላይ ሚኒስትር ጽህፈት ቤት ከ24 2013 ዓ.ም ባወጣው መግለጫ በትግራይ ክልል የሚገኘው መከላከያ ሰሜን ዞን ላይ የተወሰደው ዘግናኝ ጥቃት በአገሪቱ ህጎች መሰረት ከፍተኛ የክህደት ወንጀል እንደሆነና በአገር አቀፍም ሆነ በዓለም አቀፍ ደረጃ ማንኛውም ግለሰብ ወይም አካል ከአገሪቱ ህግ አይበልጥም ሲል ገልጿል። በዚህም የኢትዮጵያ መንግስት ህግ የማስከበርና አገርን የመጠበቅ ግዴታ አለበት ያለው መግለጫው፣ በዚህም ኢትዮጵያ የወሰደችው የህግ የበላይነት በማዳከም የታቀደ ማንኛውም ወገንተኝነት፣ ጣልቃ ገብነትና በአገርና መንግስት ላይ የሚወሰድ ፖለቲካ አትቀበልም ሲል አቅርቧል ሲል ሲሳይ ሳህሉ ዘግቧል።
የአማራ ክልል የኤሌክትሪክ ኃይል አቅርቦት ድርሻ በጣም ዝቅተኛ መሆኑ ተነገረ። የአማራ ክልል ከፍተኛ የሆነ የመሰረተ ልማት ችግር እንዳለበት በተለይም ኢትዮጵያ ውስጥ በጣም ዝቅተኛ የኤሌክትሪክ ኃይል ከሚደርሳቸው ክልሎች ውስጥ አንዱ መሆኑን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ገልጸዋል። ርዕሰ መስተዳድሩ ይህንን የገለጹት ሐሙስ የካቲት 25 ቀን 2013 በሰሜን ሸዋ ዞን በእንሳሮ ወረዳ የለሚ ናሽናል ሲሚንቶ አክሲዮን ማህበር ኢንዱስትሪያል ኮምፕሌክስ ለመገንባት የመሰረት ድንጋይ በተቀመጠበት ስነስርዓት ላይ ነው። አቶ አገኘሁ በመሰረተ ልማት ረገድ በተለይ ከኤሌክትሪክ ኃይል አቅርቦት ጋር በተያያዘ በክልሉ ከፍተኛ ችግር ስለመኖሩ እንደ ምሳሌ የጠቀሱት በዕለቱ የመሰረት ድንጋይ የተቀመጠለትን ግዙፍ ፕሮጀክት እውን ለማድረግ የኤሌክትሪክ ኃይል በማስፈለጉ ነው። የኤሌክትሪክ ኃይል ካልቀረበ ግንባታው ትርጉም የለውም በማለት ያለውን ችግር ርዕሰ መስተዳድሩ አስረድተዋል። በክልሉ በኤሌክትሪክ ኃይል አቅርቦት ያለውን ችግር በተለይ የመንገድ የገለጹት ርዕሰ መስተዳድሩ ባለሀብቶች መዋለ ንዋይን ለማፍሰስ ቢመጡም ክልሉ ለማስተናገድ መቸገሩን ጠቁመዋል። የክልሉ የኤሌክትሪክ ኃይል አቅርቦት ሊሻሻል የሚገባ መሆኑን ቢያንስ ከሌሎች ጋር የሚመጥንን ያህል የመሰረተ ልማት አቅርቦት ሊደረግልን ይገባል በማለት ጥያቄያቸውን በቀጥታ ለዕለቱ የክብር እንግዳ ፕሬዚደንት ሳህለወርቅ ዘውዴ አቅርበዋል። በአንጻሩ ባለፉት ዓመታት በተለይ ከለውጡ በኋላ በመንገድ መሰረተ ልማት እየተደረገ ያለው ለውጥ የሚበረታታ መሆኑን ተናግረው ነገር ግን ከኤሌክትሪክ ኃይል አንጻር ገና ነው ብለዋል። አሁን ይህንን የሚያህል ግዙፍ የኢንዱስትሪ ፓርክ ገንብተን የኤሌክትሪክ ኃይል ከሌለ መገንባቱ ትርጉም አይኖረውም ሲሉም አክለዋል። እዚህ የምትገኙ በተለያየ ደረጃ ያላቸው የመንግስት ኃላፊዎች ከኃይል አንጻር ያለብንን ችግር ተደጋግፈን ችግሩን ልንፈታ ይገባል ሲሉ ጥያቄያቸውን ያቀረቡት አቶ አገኘሁ ከሀገር አቅም በላይ ይሰጠን ማለታችን እንዳልሆነ ገልጸዋል። የክልሉ የኢንቨስትመንት ፍሰትን በተመለከተ ካደረጉት ንግግር መረዳት እንደተቻለ ወደ ክልሉ የሚመጡ የሀገር ውስጥና የውጭ ኢንቨስተሮች እየተበራከቱ ናቸው። በደብረ ብርሃን ከፍተኛ የሆነ ኢንዱስትሪ ጥያቄ እንዳለና ወደ ክልሉ ፋብሪካዎች በስፋት እየመጡ መሆናቸውን ያመለከቱት ርዕሰ መስተዳድሩ ይህ የሆነበት ምክንያት በክልሉ አስተማማኝ ሰላም በመኖሩ ነው ብለዋል። በምንም ሁኔታ የአማራ ክልል ህዝብና ወጣቶች ፋብሪካዎችን አያቃጥሉም በማለት ክልሉ ለኢንቨስትመንት ምቹ መሆኑና በተለይ በማዕድንና በሌሎች ዘርፎች መሰማራት የሚፈልጉ ባለሀብቶች እንዲመጡ ጥሪ ማቅረባቸውን ዳይታየን የዘገበው። የአዲስ አበባ ከተማ የፈቀደው ተዘዋዋሪ ብድር ከሚቀጥለው ሳምንት ጀምሮ ለማህበራት ሊተላለፍ ነው። የአዲስ አበባ ከተማ አስተዳደር በከተማው ያጋጠመውን የዋጋ ግሽበት ለማስተካከል በማለት የመደበውን የ500 ሚሊዮን ብር ተዘዋዋሪ ብድር ለሁሉም ክፍላተ ከተሞች የሸማቾች ማህበራት እንደሚለቅ የአዲስ አበባ ህብረት ስራ ኤጀንሲ አስታውቋል። የአዲስ አበባ ህብረት ስራ ኤጀንሲ ምክትል ዳይሬክተር አቶ ሲሳይ ያረጋል ሪፖርተር እንዳስታወቁት የከተማ አስተዳደሩ በዚህ አስፈላጊ ወቅት የመደበውን የተዘዋዋሪ ብድር በተጨባጭ ለሁሉም የከተማ ነዋሪዎች በተለይ በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍል ለማድረስ ለሁሉም ክፍላተ ከተሞች የህብረት ስራ ማህበራት ግልጽ የሆነ አቅጣጫ ተቀምጧል። በዚህም ከሚቀጥለው ሳምንት ጀምሮ በአዲስ ብድርና ቆጠባ ተቋም በኩል የሸማቾች ማህበራት የባንክ ሂሳብ እየከፈቱ ለምርት ግዢ አገልግሎት የሚፈልጉት የገንዘብ መጠን በኤጀንሲው ተገምግሞ ከባንክ የሚወስዱበት አሰራር እንደተመቻቸ አስረድተዋል። ከዚህ በፊት በአምራቾችና በሸማቾች መሀል የሚገባው ደላላ ለዋጋ ግሽበቱ መባባስ አይነተኛ ሚና ተጫውተዋል ያሉት ምክትል ዳይሬክተሩ በቀጣይ የህብረት ስራ ማህበራት በቀጥታ ከአምራቾች ወይም የግብርና ምርት ከሚያቀርቡ ከአዲስ አበባ ውጭ ከሚገኙ የህብረት ስራ ማህበራት በሚፈጠር የገበያ ትስስር የግብርና ምርቶችን ወደ ከተማ የማስገባት ስራ ይከናወናል ብለዋል። ጤፍ፣ ስንዴና በቆሎ ቅድሚያ ተሰጥቷቸው በህብረት ስራ ማህበራቱ እንደሚሰራጩ የገለጹት አቶ ሲሳይ ስርጭቱን ፍትሐዊ ከማድረግ አንጻር ህብረተሰቡ የግብርና ምርቶችን በሚቀመጠው የቀን ሰሌዳ ከህብረት ስራ ማህበራት ሱቆች ይሸምታል ሲሉ አስረድተዋል። እንዲሁም ምርቱን በጥሬው ገዝቶ ብቻ መገልገል ስለማይቻል በሸማቾች ማህበራት በሚገኙ የወፍጮ ቤቶች በመገልገል አገልግሎቱን እንደሚያገኙ አስታውቀዋል። ባለፈው ሳምንት የአዲስ አበባ ከተማ አስተዳደር በከተማ ውስጥ ተንሰራፍተው የሚገኘውን ዋጋ ለመረጋጋት ለማስታገስ የ500 ሚሊዮን ብር የተዘዋዋሪ ብድር መፍቀዱ የሚታወስ ሲሆን በተጨማሪም የሸማቾች መብት ማስከበር የሚያስችሉ የሸማች ማህበራትን ለመቋቋም ከተማ አቀፍ ንቅናቄ እያካሄደ መሆኑን አስታውቋል። ኤልያስ ተገኝ እንደዘገበው። ውድ የሪፖርተር ቲዩብ ተከታታዮች ዜናዎቻችን አበቁ። መልካም ጊዜ።